سلام ودي چاگني ميديا بيت سبو چاچن اندم سنبتاچو زهري دگمو بهاگر وست رجم لبولد تکستانال ينسر عيني سنال دراسيو فكرة ماركوس دستا سيهون كزيك الدم كبوسكا بستجربة يزور سيوچ فكر دنگلو بيت اچامي بميسنو يسنس وفسراوچو ناوك أولن ينسر أين يتسن يوسراو بشيزت إيمتوزت ناسو ستامت أمرت لهتمت يبقى دنك لبان تلتاي تاريكناو أبراتشون كويو نامسقنا لن چاقنين مرتو سبسكرايب بمادرق يتلقكو فيديو چونم لايك سلميا درقو لن كلب نامسقنا لن ينسر أي دراسي فكرة ماركوس دستار تراكي أمانويلا شاكري بجاجني ميديا تزغاشتو يكرب ينسر أي كفل أمست يا بريستر جون دب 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 إثيوبيا وستي اللون شجرنا رهاب تورنتنا لمقبابات يمياي بزي چند آراس لجي راسوان مچال بتسانا تاگر علمن يمي وزوز طببنا وقتال لبيلوت ستنگ ديه مالت اند زيهنة تنگرانو بلو لأسا قلي چلال عباتي اگن ايا وك اسيد عند طور يشولا ودا توسنوا اكباويوچ يمينطاطرو يوقت قست فرحاتننا غراموتن فطروبتال بقدس قران ሁለት ጊዜ بمصحف قدوس دگمو سموا دگاگمو يمينساو ابسنگو ايتوبيا بادو كميمسلو ماادو عند اسماتنيا گمد بيسبوتنا بيمزوت بقلالو تترترو يمايابقا يوقت گمچيت يتاقفچ مهونوا بسلطنو عالم كتاوقا አመታት ነው ጉዱ ይህን ሚስጥር ለማወቅ ደግሞ አባቴ ከድለኞቹ አንዱ ነበር ስዊድን ሀገር ሲሄድ ገና የስድስት ወር ህፃን ነበር በድሜ ያደገ ባስተሳሰብ እየበሰለ ሲሄድ ግን አዲስ ነገርን ለማወቅ በነበረው ጉጉትና ለሳቢያ በአገሪቱ የነበረውን የግዴታ መስፈርት አሟልቶ እንደ አውሮፓውያን ዘመን አቆጣጠር አስራአራት ሰባ ሰባት በተመሰረተው የስካንዲቪያኖች ጥንታዊ ዩኒቨርሲቲ በአፕሳላ በሴሜቲክ ቋንቋ ዲፓርትመንት ግዕዝን ለመማር እድል አገኘ። ስዊድን ውስጥ የሚገኘው የአፕሳላ ዩኒቨርሲቲ ከስኮት ሆልም 73 ኪሎ ሜትር ይርቃል። ዩኒቨርሲቲው በ1668 ዓመተ ምህረት ከተመሰረተውና በኮፐንሃገን ከ50 እስከ 60 ኪሎ ሜትር ከሚርቀው ከለንደን ዩኒቨርሲቲም قدامينا سمتر يهونا ينورستي نو بزيه كام اسمتو عمتات بلايد مي باسكوت درو بابسالا ينورستي يسيميتي قوانقوش كفل
غزنا هيبرو عربنيا اسكا دوكتريت دغري ستال بغز قوانقوا مرمرم يا بروفيسور نتن درجه يدرسو سويدنا وياننا امريكا ويان قطراچو قلال ايدلم طنتاويو مصحفت بلوياتن كابرايست حديثاتن كصر قوانقوج يتترجمو بتنا ايتوبيا بيهراوي قوانقوا اسكمون درسو اندنبر يمنغرلت يغز قوانقوا يماننم غوسا يميوكلال نبرم بزي كلاتين قوانقوا بلاي ادميو باللو يغز قوانقوا يتصافو مصحفت نوراچون اباتي لمسمات يچالو ابسالا يونيفرسيتي كغبا بوالا نو يتاريخ درسانات اندمي مسكروت يچ دكام هاجر غولو يادن ياهل جغنا بونچف لاي بنبرچو تنش تطر گندسو اند طالو داويت هولو دهنتوا رهابوا چگروا بتبطوا وكتوا اندال هونو يماتنسابت هايمانوت فلسفنانا سلطاني عالمنورو يدنقال بالم رجم ونز تقرا باي ويم گيون يالو ايتوبيا وسط نو رجم زمان ياسقطرو يسو لج قريتا اكال يتگنيوم ازي هو نو يالم 8ኛው አስደናቂ የሰው ልጅ ጥበብ የላሊበላ ውቅር አብያተ ክርስቲያን በሌላው ዓለም ላይ የሌሉ አፍና አራዊት ይገኛሉ። የነብዩ መሐመድን ሲራ ወይም ባዮግራፊ የጻፈው ኢብን ሂሻም እንዳለው ነብዩ በመካ ኩራስ የሚዋከቡት ሙስሊሞች ከጥቃት ለመዳን ወደ አቢሲኒያ ሂዱ ዚያም ንጉስ ታገኛላችሁ አምላክ ከስቃያችሁ የሚገላግላችሁ ትክክለኛው አመድር እዚያ ብቻ ናት ያልዋት ይህችን ዋገር ነው በቅርቡ በኦታዋ ካናዳ ስለ ኮምፒውተር እድገት ውይይት ተደርጓል ተወያዮቹ ኢትዮጵያና ህንድን በባለውለተኝነታቸው ያንሷቸው አያንሷቸው አይታወቅም ውይይቱ ግን በ1790 ጀምሮ ጆሴፍ ማሊኳርድ በቻርልስ ባቤግ በኮንራድ ዙስ በኮሎሲሲ በማውሪስ ዊክስና ሪዌንክ የአይቢኤም እና የኦፕቲካል ኮምፒውተር ሙከራን የሚገመግም በአራቱ የኮምፒውተር አላማዎች ዳታን በማስቀመጥ በማባዛት በመጫንና በማውጣት ፕሮግራምና ቁጥጥሩን እድገት በመገምገምና ይበልጥ የሚያድግበትን ለመምከር በማለም የዓለም ኮምፒውተር ሳይንቲስቶች ሸንጎ የተቀመጡበት ነው በዚህ ዘመን ስለ ኮምፒውተር ውስብስብነት ብዙ ማለት አስፈልጊ ባይሆንም ሲነሳ የማይሰማው የህንዶችና የአገራችን አስተዋጽኦ ግን ግንዛቤ ለማስፋት መነሳት አለበት ያንድ ኮምፒውተር አድራሻ አቅጣጫ ወይም የዳታ ስብስባቤ እሳቤ ሚሞሪ ቢቶች በሚፈጥሩት የባይቶች ስብስብ መጠን ይወሰናል ኮምፒውተሮች በአብዛኛው 8 ቢት ባይቶችን ይጠቀማሉ እርግጥ ነው ዘመናዊ ኮምፒውተሮች ከዚህ መጠን የበለጠ ዳታና ፕሮግራም ሊሸከሙ ይችላሉ አንድ ቺፕስ ፕሮሰሰር ያላቸው ማይክሮ ኮምፒውተሮች መካከለኛ አቅም ያላቸው ሚኒ ኮምፒውተሮች እጅግ ከፍተኛ ለማንኛውም ስራ የሚጠቀሙት ሚኒፊም ኮምፒውተሮች ሆኑ ለፍጥነት የተፈበረኩ ሱፐር ኮምፒውተሮች አሰራራቸው በሁለት ቁጥሮች ላይ ብቻ የተመሰረተ ነው ይህም ዘዴ የሁለት ቁጥር አሰራር ስልት ባይናሪ ናምበር ሲስተም በመባል ይታወቃል 0 ቁጥርን በቁጥሩ አይምትጠቀም ሀገር ህንድ ብቻ ናት ኢትዮጵያ በቁጥሮቿ 0 የላትም 10 100 0 አይጨመርባቸው የኢትዮጵያው የግዝ ቁጥሮች የሚያስደንቁት በተናጥልም ሆነ ከሌላ ቁጥር ጋር ሲገቡ ሁሉም በአንድ የቁጥር መጠን ላይ የተመሰረቱ ራሳቸውን የቻሉ መለያ ያላቸው መሆናቸው ነው ለምሳሌ በሮማውያን ቁጥር 59ን ቁጥር ለመጻፍ 50 ቁጥርን የምትወክለው 5 እንዲሁም 9 ቁጥርን የሚወክለው ደግሞ 9ን መጻፍ አለባቸው አጻጻፉ ግን 50ንና 9ን በመጻፍ ሳይሆን 5ንና 9ን በመጻፍ 59 ማለት ነው በግዕዙ የቁጥር ዘዴ ግን 59ን ለመጻፍ የሚያስፈልጉት ቁጥሮች ራሳቸውን የወከሉ ሁለት ቁጥሮች ብቻ ናቸው እነሱም 50 በ50 ዘጠኝ ደግሞ በዘጠኝ ይወከልና 59 ቁጥር ያንድ አንድ ቁጥሮች ውጤት ይሆናል በሮማውያኑ አቆጣጠር ዘዴ
متو سباراتن لمصاف عند سباتننا አራት ቁጥሮችን አንድ ላይ በማድረግ 174 የሚባል ሲሆን የመጀመሪያው አንድ ራስዋን ሳይሆን 100ን 7 ደግሞ 70ን 4 ራሱን ይወክላል ማለት ነው። በግዙ ቁጥር ግን 174 ቁጥር የሚወክለው በአንዳንድ ቁጥር ዘዴ ሆኖ 100 በራሱ በ100 70 በራሱ በ70 አራትም በራሱ በአራት የሚወከል ሆኖ በአንድ ላይ 174 ተብሎ ይጻፋል። በግዙ ቁጥር አንድ ቁጥር በተናጥልም ሆነ ከሌላ ቁጥር ጋር ሲጨመር መጠኑ እንደ ሮማያኑ ቁጥር አይቀያየርም። ይህ ማለት ደግሞ ኮምፒውተርን ለመስራት የደከሙት በአንድ ቁጥር የመጠቀምን ዘዴ ከኢትዮጵያ እንዴት እንደተማሩ በሚከተለው መልክ ማረጋገጥ ይቻላል። እንደ አውሮፓውያኑ ዘመን አቆጣጠር ከ1790 ጀምሮ እስከ 1940 ኮምፒውተርን ለመስራት አልተሳካም ነበር። በ1941 ዓመተ ምህረት ግን ኮንራድ ዙስ መካኒካል ሳቢዎችን ያዘና በአርትሜቲክ ዩኒቲዎች ላይ የተመሰረተ ኮምፒውተርን ሰራ። ይህ ዘመን ደግሞ እንግሊዞች በገዛስም ጣሊያኖችን ተክተው አገራችን የነበሩበት ወቅት ነው። በዚያን ጊዜ ኮንራድ ዙስ ራሱ ወደ ኢትዮጵያ መጥቶ በጎብኝ መልክ ቆይቷል። በተለያዩ አካባቢዎች በሚዘዋወርበት ጊዜ ኢትዮጵያውያን በወቅቱ በነበረው የማርትሬዛ ገንዘብ ሲገበያዩ አልፎ አልፎ በአከፋፈል ሲጨቃጨቁ ያስተውላል። ያንን አለመግባባት ለመፍታት ደግሞ 66 ትናንሽ ጉድጓዶች በትይዩ ይቆፍሩና በከረጢት የሚይዙት እንደ ቡልቡል ጠጠር ወይም ፍሬ በኩል ጉድጓዶች ውስጥ ያከፋፍላሉ። ልክ እንደ ኮምፒውተሩ 8 ቢት ባይቶች። ከዚያ በአርትሜቲክ ህግ ማለትም በኮሙሊቲቭ ህግ ጠጠሮችን አንዳንድ ጠጠር እያነሱ ባዶ ወይም ዜሮ ጉድጓዶችን በማስቀረት በአሶሺየቲቭ ህግ የተበታተኑ ጠጠሮችን ያሰባስባሉ። በመጨረሻ የተፈጠረውን አለመግባባት እንዲሁ ለመፍታት የዲስትሪቢዩቲቭ ህግን በመጠቀም ለአንተ ይህን ያህል ለሱ ይህን ያህል ብለው ችግሩን ሲፈቱ ተመለከተ። እዚህ ላይ ኢትዮጵያውያኑ በቁጥራቸው የሌላውን ባዶ ወይም ዜሮ የተጠቀሙት ምናልባት በህንድና ኢትዮጵያ መካከል በነበረው የቆየ ግንኙነት የተገኘ ሳይሆን አይቀርም ተብሎ ይታመናል። በስድስት በስድስት ወይም በአስራ ሁለት አስራ ሁለት ጉድጓዶች ጠጠር በኩል አከፋፍሎ የድርሻን መጠን ለማወቅ ከሚሰጠው ጥቅም ባሻገር በሁሉም የአገሪቱ አካባቢዎች የገበጣ ጨዋታ በአዝናኝ ውድድርነቱ የሚዘወተር ነው። ኮንራድ ዙስ እቴጌ ምንትዋብ ይጠቀሙበት የነበረውን ጥላ ወይም ድባብ የጥንት ሰዓሊዎች በብራና በፈትል ጨርቅና በተጠረቡ እንጨቶች ላይ ከእህል ዘር፣ አበባ፣ ቅጠላ ቅጠል ከምጣድ ጥላሸት ቀመመው በማዋሃድ በወፍና ዶሮ ላባ ቡርሾች ወይንም ከሸንበቆ በሚሰሩ መንደፊያዎች ተጠቅመው የሳሏቸውንና በእጁ የገቡትን ሲወስድ የገበጣ ጨዋታንና በአንድ ቁጥር የመጠቀም ዘዴን ተምሮ የተደበቀ ጥበብ የተከማቸባት አገር ከሚላት ኢትዮጵያ ወደ አገሩ ተመለሰ። ብዙም ሳይቆይ አእምሮ ብሩህ ዙስ 8 ቢት ባይቶች አሉትና የተሰጠውን ዳታ በአርትሜቲኩ ሕግ ወደ መካኒካል ሳቤ የሚያከማች የተሟላ መካኒክ ኮምፒውተር መስራቱ የኢትዮጵያ ባህላዊ የገበጣ ጨዋታ ዘዴ ለኮምፒውተር ግንባታ እውን መሆን ያደረገውን አስተዋጽኦ ያረጋግጣል። ይህ ደግሞ በአገራችን የነበረውን የቆየ አርትሜቲክ የሂሳብ ስሌት እውቀት ምጥቀቱን የሚያረጋግጥ ነው። ይህች ወደ ኋላ ሲጓዙ እንደ ቋጥኝ የምትከመረው የአሁኗ የኢኮኖሚ ትንሽ አገር ምናልባትም ከምድር አፈር ለተሠራው የሕይወት እስትንፋስ እፍ የተባለለት አዳምና አጋሩ የተፈጠሩባት
وينم برغمان كغنت وطتو ارسون دي نورو يتورورو بات مدرتون اتون فنچون ياي كمطرطر بقر اباتي ليلى ما سرج يلهم كهلينا يوطا مستر هايل يلش دكاما يهونال ديهي ميلوت يمرجا شغغر غرلت يميتايباچو يا ايتوبياويان ليقاوند نزيننا ليلوچنم مسترات نبرنا ييزوم كيازوم ما يلقوم انديلو تنكرو ما يازاچوم بيجلصوم يوقات مستراچو ويقانوس يتشاغره اند نيكولر چرر بمافتلك مرابيانو مدر مدرسوننا لناجري متقميا مهونو يمايتابلونت نو የጠቢቡ ሰለሞንን ሚስጥር ያባዘቱ የሚተነትኑት ሊቃውንት የጠባቡን ሚስጥር በሁለት ከፍለው ያዩታል። አንደኛው ነው የሚሉት ኃይልን ለጥቅም የመዋልና የመቆጣጠር በቃቱ ነው ወይናቸው። ኃይል የሚሉት ደግሞ የቅዱሳንን ወይም የርኩሳኑን ኃይላት ነው። በእነሱ አስተሳሰብ ኃይል ብቻውን ረብ የለሽ ትርጉም አልባ ስጦታ ነው ወይናቸው። ኃይልን የመቆጣጠር የውቀት ብቃት ግን ታላቅ ስጦታ እንደሆነ ያምናሉ። በእግዚአብሔር ጥበብና ውቀት ተለግዞት ከሱ በፊትና ከሱም በኋላ ከሚነሱት ነገስታት ሁሉ በባለ ጠግነቱ በሀብቱ በጥበቡና ክብሩ የሚስተካከለው እንደሌለ የተነገረለት ንጉስ ሰሎሞን ኃይላቱን የመቆጣጠር ብቃቱ ከእግዚአብሔር የተሰጠው የጥበብ መሰረት ነው። ሁለተኛው የሰለሞን ጥበበኝነት ሚስጥር ደግሞ በጣቱ ላይ የሚሰካት ቀለበቱ ናት። ጠቢቡ ሰለሞን አንድ ጊዜ ሚስጥር ያከማቸችውን ያቺን ቀለበቱን አውልቆ በማስቀመጥ ከቤተ መንግስቱ ይወጣል። ወዲያው ግርማ ሞገሱ ተገፎ ተራሰው ሆነ። የሚያከብረውና የሚያመሰግነውም ህዝብ አላወቀውም። ለሙከራ ያወለቃት ቀለበቱን ለማስመለስ ብዙ ፈተና ቢጋፈጥም ቀለበቷን ጣቱ ላይ ሲሰካ ግን የነበረው ጥበብና ክብር እንደተመለሰለት በአፈታሪክ ይነገራል። በዚያች ቀለበት ውስጥ የጅምስ ድንጋዮች የሚባሉት ኦፖል፣ ሩቢ፣ ሳፋሪና ኢምራል የመሳሰሉት የከበሩ ሃያላን የሚስጥራን ድንጋዮች አሉባት። ከኒህ የተፈጠሩ መታተኛ ድንጋዮች የተቀየጠችው ይህች ቀለበት ብዙ ተግባራትን የመፈጸም ብቃት አላት። ለጠቢቡ ሰለሞን ግርማ ሞገስን የምትፈጥርለት ጦር እንዳይወጋው በክፉ ወቅትም እንዲሰወር አጠገቡ የሚቀርቡት ሰዎች ሐሳባቸው እንዲምታታ በራስ መተማመን ጎሏቸው በፍርሃት እንዲያረግዱ የምታደርገው ያቺው ምታተኛ ቀለበቱ ነበረች። በዘመናችን ስልጣኔም እንዲህ ዋጋቸው የማይቀመሰው የከበሩ መታተኛ ድንጋዮች የሰው ልጅ ሰራሁት ለሚለው ጥበብ የማዘን ድንጋዮች በመሆን ያገለገሉ ነው። ኳርቲዝ የሚባለውን ርካሹን ድንጋይ አይነት እንኳን ሱን እንኳን ብንወስድ በጊዜ ቆጣሪነት ማገልገሉ የተፈጠሮ ኃይል ብቃት ስላላቸው ድንጋዮች ትንሹ ማስረጃ ነው። የሰለሞን ቀለበትም ትነስ እንጂ እንደ ሪሞት ኮንትሮል የሰውን ህሊናን ከመቆጣጠር ጀምሮ ለመሰወር እስከ ማስቻል ድረስ አቅም አላት። እነዚህ የከበሩ ድንጋዮችና በጠቢቡ ሰለሞን ትእዛዝ ስፍር ቁጥር የሌለው ወርቅ ከሚታፈስባቸው ቦታዎች ዋናው የሚገኘው ደግሞ በዘመናችን ደሃ ተብላ በተፈረጀችው ኢትዮጵያ ነበር። ኪራምም መርከቦችንና የባህር ነገር የሚያውቁትን መርከበኞች በባሪያዎቹ እጅ ሰደደለት። እነርሱም ከሰለሞን ባሪያዎች ጋር ወደ ኦፊር መጡ። ከዚያም 450 መክሊት ወርቅ ወስደው ወደ ንጉሱ ወደ ሰለሞን አመጡ ይላል መጽሐፈ ዜና መዋዕል ካልዕ። ኦፊር የተባለው ስፍራ ለቀይ ባህር ቅርብ የሆነውን አሁን አፋር ተብሎ የሚጠራውን አካባቢ ነው። ለዚህም አቢ ማስረጃ አፋር እስከ መንዝ ባለው ስፍራ ጥንትም ሆነ አሁን የጅምስ ድንጋዮችና ወርቅ በብዛት መገኘቱ ነው። ከክርስቶስ ልደት በፊት በ10ኛው ክፍለ ዘመን ኢትዮጵያን ተመራ የነበረችው ንግስ ሳባ በመጓጓዣ ችግር የህዝቦች ግንኙነት ባልተጠናከረበት በዚያ ድልድይ አልባ ዘመን ስለ ጠቢቡ ሰለሞን ታገኘው የነበረው ዜና መወድስ ከማንም የዜና አውታር የተገኘ ሳይሆን ወደ አፋር ከመመላለሱት
የማድን ቆፋሪ ባሪያዎች የምትሰማው ነበር። የሰለሞንን ጥበበኝነትና ተአምር ቋቅ እስኪላት የሰማችው ንግሥት በመጨረሻ የቀራት አንድ ውሳኔ ሆነ። የሰማችውን የተቆለለ ክምር አድናቆት ሄዶ ማረጋገጥ ወይንም በቃኝ ብሎ ጆሮን ደፍኖ መቀመጥ፣ ከሁለቱ አንዱን መምረጥ ነበረባት። ለዚህ ደግሞ ሄድ መለስ ዐይኖቿን ጨፈን ከደን ቁጭ ብድግ እያለች በሐሳብ ለብዙ ጊዜያት ባዝናለች። ሳባ በሥልጣኗ ንግሥት፣ በጾታዋ ደግሞ ሴት ናት። ሴት ከጾታ ተቃራኒዋ ጋር ስትታይ አቅመቢስ ነገር ግን ብልጥና ጥበበኛ ናት። እንደ እሳት ቦግ ብላ አገር ምድሩን ልታቃጥል፣ እንደ ምንጭ ውሃ ቡልቅ ኩልል እያለች የተጠማን ሰው ጥም ልትቆርጥ፣ ሳንጃ መዞ አንገት የሚቀነጥሰውን ጀግና እንደ ለማዳ ውሻ መሬት ላይ እያንከባለለች እግሯን ጭና ልታበርደው የምትችለው በኃይልና በግብግብ ሳይሆን በዘዴዋና በጥበቧ ነው። ስለዚህ ሴት ለጥበብና ዕውቀት ቀናኢ ናት። ንግሥት ሳባ እንዲህ ድንበር ሳይወስነው እንደ ዕጣን እየጤሰ በሚሰነፍጥ መዓዛው የሚያውደው እንደ ንጋት ኮከብ ከምድር ነገሥታት ሁሉ ደምቆና ፈክቶ የሚታየው በወሬቱ ማታ አዚሙ እየናጠ በትዝታ የሚያሰጥመው የወንዶች ወንድ ማን ነው? እንዲህ እያለች የማወቅ የመገናኘት ጉጉቷን አረ። በመጨረሻም ግመል ፈረሶቼን ጫኑ ብላ አዘዘች። 120 መክሊት ወርቅ፣ እጅግም ብዙ ሽቶ፣ የከበረም እንቁ ይዛ በሽብሽብ ቀሚሷና ነጠላዋ ላይ በሙካሽ ሥራ የተዘመዘመ ወርቅ ዘቦ ካባዋን ደርባ በአደስና ቅቤ እየተወለወለ ያማረውን አካሏን እያሞናደለች ሄደች። ከሞኝ ደጅ ሞፈር ቁራጩ ሰለሞንም በወርቅ በተለበጠና ከዝሆን ጥርስ ከተሠራ ዙፋኑ ወርዶ ከወርቅ በተሠሩ ምርጥ ዕቃዎቹ እያዝናና ብዙ መቶ ጋሻ መሬት በሚያለብሰው ጥፍጥፍ ወርቁ እያስደሰተ በማራኪ ሥነ ሥርዓት በርዕቱ አንደበቱ የንግሥቷን ልብ እጁን ከቶ ሰረቀው። ከአምስት መቶ ሚስቶች በላይ ያሉት ሴቶች ፍጥረታትን የሚያደንቅባቸው ስጦታዎቹ ናቸው የሚባልለት ንጉሥ ሰሎሞን ንግሥት ሳባን እጆቹን ዘርግቶ ድንቅና ልዩ ነሽ በማለት ሳባት፣ ወደ ደረቱም አስጠግቶ አቀፋት። በጽዋ እንደ ተቀዳ ወይንም ተጎነጫት። እሷም በጠቢቡና ገናናው ንጉሥ የልብ ዙፋን ገብታ ተቀመጠች። በጥፍጥፍ ወርቁ ላይም ተንጋለለች። የናርዶ ሽቶ በላያቸው ላይ እንደ አባይ ወንዝ ፏፏቴ ተንዶለዶለ። የቤተ ክርስቲያን ደወሎች ጮኹ። የሰለሞን ቀለበት ላይ ያለችው ንስር ዐይኖቿን ከፈተች። ትሪያንግሉ አበራ። እንቁ ከአልማዝ ጋር እየተጠማዘዘ ተሰናሰለ። ውሉ ወደ ውስጥ ገብቶ ግብረ ሌሊት ተደገመ። የዚህ ዕጹብ ድንቅ ግንኙነት ውጤትም የኢትዮጵያን ታሪክ ያስቀየሰውን ባለቃጭሉን ወንድ ልጅ ቀዳማዊ ምኒልክን አስጸነሰ። ይህም ኢትዮጵያን ወደ አዲስ ጎዳና ጠምዝዞ አስገባት። ሃና ሁ ፊደል መሆናቸው ቀርቶ ሀ ከሁ የምትበልጥበት ጊዜ ተጀመረ። የዱር አናብስት በቤተ መንግሥት ዙፋን ግራና ቀኝ ተቀምጠው አንገታቸውን በማዟዟር በአርማነት ማግሳት ቻሉ። አባቴ ከኢትዮጵያ ተወስደው በኡፕሳላ ዩኒቨርሲቲ በጥልቀት ስለተጠኑት የትምህርተ መለኮት የምርምር ጥናቶች ስለሆኑት የግዕዝ መጻሕፍት በሚገባ ያውቃል። ታሪከ ነገሥት፣ ክብረ ነገሥት፣ ብዕለ ነገሥትና ሥርዓተ መንግሥት ስለሚባሉት ሥጋዊ መጻሕፍት፣ ብሉይና ሐዲስ፣ መጻሕፍተ መነኮሳት፣ ገድልና ድርሳን፣ ድጓውና ጾመ፣ ዝማሬ መሥዋዕት
ملكنا درسانات بمساسلو تمن فساي مساف يزمنو عالم مهرانو كاكوروجو تشاتشو اندبو كولو شاتي يتشلق قوطتو بتلقات بماتنات عدادس حسابوچين يمافلك امسرت سلام ادرغاچو ارغاقطوال ليلاو قرتو سلا سنه فطرت عمطات يميابراراو يزمننا يكواكبتن ملواوط يمياملكتو يا ابو شاهر مصحف اندقبن يالو يصلوتنا يدغمت مصحف عودة نغست عقابي رئيس مدفن اصر رسانة سبئه يمي بالوت ياسماتنا يتنقل عام صحفت قماشو بزرق قماشو بكتاب ملكي متقللو يقورتت يوغات يسواين يوغابي يزارو اللاج دقمت سايكر بمراوايان مهران قواترو يتفتا لكم نگر لموال ترتو كتجمره امتاتنو قدو عبابان لسطو تامست اتيم ياسافرو افريكايقن بابايينا برتوكانون ترنغونا مندرينون كرسونينا بحالون ببولوكو يتقللة إياستاكفة ببوالت عالمون سيكاچنا بدأسسا غوجو توابلو سيتنيا بيت مالايت مهم ملسيلش ترانگر سيكاچنا فيت سينساسا چلفيتوچ يازون موچلفو دمكنيو كاتون متو يميت قلولتنات انتليك قلبسي راكو تيتايال لمسالي በመንጻረ ቃል ዩፎ በመባል የሚታወቁትን በራሪ አካላት የሚያጠኑት ዩፎሎጂስቶች ለጥናታቸው ስምረት አይናቸውን ከጣሉባቸው የአፍሪካ ሀገራት አንዷ ኢትዮጵያ ናት። በእነዚህ ተመራማሪዎች እምነት ዩፎ በመባል የሚታወቁት በአዳ አካላት በጥንት ዘመን ደጋግመው ስለመታየታቸው ማስረጃ ለማጣቀስ ኢትዮጵያ ተቃሚ ሆናቸዋለች። የፈጣሪ ኃይል በብርሃን መልክ የታየባት ከተማ የምትባለው ደብረ ብርሃን ለተመራማሪዎች ትርጉሟ ሌላ ነው። ዩፎዎች ወደ ምድር ሲመጡ እጅግ ከፍተኛ ኃይል ያለው ብርሃን እንደሚጠቀሙና በተለያዩ ቦታዎች ጨለማውን ቀና አድርገው በብርሃን አጥለቅልቀው ሲሄዱ በድቅድቅ ጨለማ ከከተቷቸው ቦታዎች አንዷ ደብረ ብርሃን ናት ይሉኛል። ኢትዮጵያዊ ሰማዕት ቅዱስ ኤልያስ ለሁሉ እግዚአብሔር በላከለት የእሳት ሰረገላ እንደ ተነጠቀ የሚታመነውም ዩፎሎጂስቶች ምክንያት አላጡለትም። በእነሱ መላመት ኤልያስ ተነጠቀበት የሚባለው የእሳት ሰረገላ የተለያየ ቀለማትን በመውጣት ብቃት እጅግ የላቁት ዩፎዎች የሚጠቀሙበት የጣፈር መንኮራኩር ስፔሻተል እንደሚሆን ይገምታሉ። እነዚህ ተመራማሪዎች ሌላም የሚያነሳሱት ነጥብ አለ። በዚች ምድር ከሰው ልጅ ሌላ ሌሎች ፍጥሮች እንደነበሩ ኦሪት ዘፍጥረት ምዕራፍ 6 ላይ ይናገራል። በእነዚያ ወራት ኔፍልም በመድር ላይ ነበሩ። ደጋግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆቹን ወለዱላቸው። ነርሱም በድሮ ዘመን ስማቸው የታወቀ ሃያላን ሆኑ። እግዚአብሔርም የሰውን ክፋት በመድር ላይ እንደበዛ የልቡ ሐሳብ ምኞትም ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም የፈጠሩትን ሰው ከመድር ላይ አጠፋዋለሁ ተጸጽቻለሁና አለ። በማለት መጽሐፍ ቅዱስ በኖህ ዘመን ለነበረው ጥፋት በኦሪት ዘፍጥረት ምክንያቱን ይገልጻል። ዩፎሎጂስቶች ግን ለዚህም ምክንያት ያቀርባሉ። ዩፎዎች ወደ ምድር ሲመጡ ስልጣኔ ያለባውን የሰው ልጅ አዩት። ምን ማድረግ እንዳለባቸው መከሩ። ከዚያ ላይ ያሰለጥኑት ተስማሙ። እንዴት እንደሚያሰለጥኑት ከተወያዩ በኋላም የነሱን ጂን ምድር ላይ ከሚኖረው የሰው ልጅ ጂን ጋር ከማዳቀል የተሻለ አማራጭ እንደሌለ አመኑ። በዚህም ከሰው ልጅ ጋር እየተገናኙ ተዳቀሉ። የተፈጠሩት ልጆች ግን እጅግ የተለያዩ ሆኑ። አንዳንዶቹ ከሚታመነው በታች አጭር ሌሎቹ ደግሞ ከአራት ሜትር በላይ ረጃጅም ሆኑ። ይህን ቅጥ የለሽ ፍጡር ያዩት አካላት ሙከራቸው እንደተበላሸ በመረዳታቸው ጤነኛ ያሏቸውን ነጥለው ሌሎቹን አጠፋቸው። ያም ጥፋት ተስተካከለ። የተፈጠረችውን መሬት በ26 ዲግሪ ከ59 ሚኒት አዛነፏት ይላሉ። በ13ኛው ክፍለ ዘመን መጀመሪያ የዛጉዌ ስሮ መንግስ ንጉስ በነበረው ንጉስ ላሊበላ መናገሻ በነበረችው ሮሃ ላይ በቅዱስ ላሊበላ አስተባባሪነት ከድንጋይ ተፈልፍለው የተሰሩትም ሆኑ
የናኩቶ ላብና የይህምራነ ክርስቶስ ኪነ ጥበብ ኪነ ህንፃዎች ጂኦሜትሪካል ስልትን የተከተሉ ክብዮሻቸው ማዕዘናቸው እጅግ የተስተካከለ በመሆኑ የምድራችን የሰው ልጅ ጥበብ ውጤት በመባል በድንቅነት ለመመዝገብ በቅተዋል። እኒህ ተአምረኛ ኪነ ህንፃዎች በኢትዮጵያ ሊቃውንት እምነት በሰው እጅ ሳይሆኑ የሰው የበግ ያንበሳ ያሞራና የተኩላ መልክ ባላቸውና በሰው አእምሮ በማይመረመሩት ባለ አራት ሰማያዊ ክንፍ ፍጥረታት የተሰሩ እንደሆኑ መጽሐፈ ምስጢር ዘአዶናይ ሩፋኤል ላይ ተጽፏል። እንዲህም ይላሉ፣ ይህንንም ግን ዩፎሎጂስቶች ከዩፎዎች እገዛ ጋር ሲያያይዙት ይሰማል። ዕውቁ ግሪካዊ ፈላስፋ አርስቶትል ዕውቀት ኃይል ነው በሚል የተናገረውና በዚህም አባባሉ አውሮፓውያን በሚያምኑበት ዘመን የኢትዮጵያ ቀደምት ሊቃውንት ዕውቀትና ኃይል ሁለት የተለያዩ ነገሮች ናቸው። ዕውቀት ራሱን የቻለ ስለሆነ ኃይል እንዲፈጠር ምክንያት ከመሆን በስተቀር በራሱ አይፈጥረውም። እንዲያውም ኃይል ውጫዊና ውስጣዊ በሚል በሁለት ሊከፈል ይችላል። ውጫዊ ኃይል የሚሰጥና የቅዱሳንና የርኩሳን ኃይል በሚል እንደገና በሁለት የሚከፈል ነው። ውስጣዊ ኃይልን ለመፍጠር ግን ምክንያቱ የሰው ልጅ ለትውስታ የሚያገለግለው ማግኔታዊ የአእምሮ ክፍል ላይ ነርቮች ይዘውት የሚንቀሳቀሱት የኤሌክትሪክ ሞገድ ሲሆን ምርምር ይህንን ኃይል እንዲጨምር አስተዋጽኦ ያደርጋል። ዕውቀትና ኃይል የመለያየታቸውን ያህል ተፎካካሪዎችም ናቸው። ዕውቀት ከኃይል በላይ ሆኖ ኃይልን መቆጣጠር ከቻለ ውጤቱ ጥበብ ነው። ኃይል በተገላቢጦሽ ዕውቀትን በልጦ ማዘዝ ከቻለ ግን ውጤቱ ጥፋት ይሆናል። ለዚህም ነው ኃይልን የማትቆጣጠርና የማታዝ ዕውቀት ጥበብ ከመሆን ይልቅ ታጠፋለች የሚባለው። ይህ ኃይልን የመቆጣጠርና የመጠቀም ችሎታ በሰው ልጅ ሊከናወን የማይቻለውን ተግባር በብቃት ለመፈጸም ያስችላል። ይህን ጥበብ የዘመናችን የስልጣኔ ቁንጮዎች የሆኑት እንደ ናሳ ያሉ የህዋ ምርምር ጣቢያዎች ሳይቀሩ የጎላ ሚና እንደሚጫወቱበት ተረጋግጧል። በዚህ ዕውቀት የመጠቀ ችሎታ ያላቸው ኢትዮጵያውያን ሊቃውንት በምርምር ጣቢያው እየተሳተፉ ባስመዘገቡት ውጤት ለመወደስና በመሪዎቻቸው ለመሸለም መብቃታቸው አባቴ የደረሰበት በቂ ማረጋገጫ ነው። ይህ ደግሞ በድህነቷና በግጭቷ የምትታወቀው ኢትዮጵያ ለሰው ልጅ ስልጣኔ ካበረከተችው አስተዋጽኦና ለአውሮፓውያን ስልጣኔ በርን ከፍቶ መውጣት ምክንያት ከሆነው ከኢትዮጵያዊ ንጉሥ ፕሪስተር ጆን ደብዳቤ ሌላ በዘመናችንም ባለው ከፍተኛ ምርምር ውጤት ተጋሪ መሆኗን ያሳያል። ዩፎሎጂስቶች ዩፎዎች ወደ ምድር ከመምጣታቸው ባሻገር እስካሁን ድረስ ሰዎችንና እንስሳትን ወዳልታወቀው ዓለማቸው እንደወሰዱትና አንዳንዶችንም ወስደው እንደመለሷቸው ማረጋገጫ አለ ሲሉ ለዚህ መሰሉ ይሆናል ኢትዮጵያውያን ሊቃውንትም መጽሐፍት አጣቅሰው ማስረጃ ያቀርባሉ። ተፈጥሯቸው ከእሳትና ከነፋስ የሆኑት መላእክት ለስበት የሚያገለግሏቸው ባለ ሶስት ማዕዘን ፒራሚዶች ያሉባቸው ከተማዎች ከምድር ውስጥ በተለያየ አቅጣጫ አሏቸው። ከነዚህ ከተሞች ውስጥም ጥቁር ፒራሚድ ያለበት ከመላእክቱ የጥበብ ከተሞች አንዱ ሲሆን በዚህ ከተማ ከማንኛውም እምነት የማይወግኑት ንጹሕ ሰዎች ወደዚያ እየተወሰዱ መልካም ጥበብን እንደሚቀስሙ ያብራራሉ። እርኩሳን መላእክትም የረከሱ ሰዎችን አመፅንና ግፍን የሚያስተምሩበት ባለነጭ ፒራሚድ ከተማ እንዳላቸውና ወደዛ የሚወሰዱ የማንኛውም ሃይማኖት እምነት ተከታዮች ውስጥ እንደሆኑ በመጽሐፈ ምስጢር ላይ እንደተጻፈ ያረጋግጣሉ። ታሪክ ሃይማኖትና ጥበብን እንደ መጽሐፍ ሲገልጡት ብቅ ከሚሉት ከነ ግብፅ፣ ህንድ፣ ቻይና፣ ግሪክና ሮም ጋር የምትጠቀሰው ኢትዮጵያ አባቴ በተማረበት የኦፕሳላ ዩኒቨርሲቲ በግዕዝ ቋንቋ በተጻፉ መጻሕፍት ላይ የምዕራባውያን ምሁራን ትኩረት ሰጠው መመራመራቸው የፈጠራ የፍልስፍናና የሥነ ከዋክብትን ስሌታዊ ቀመር ማጥናታቸው ከባዶ የተነሳ ሳይሆን መሠረትና ፍሬ ያለው ዕውቀት ሆኖ በማግኘታቸው መሆኑን አባቴ ሙሉ በሙሉ ያምናል። ይህ ደግሞ መላ ጥቁሩን ኅብረተሰብ ከማኩራቱ ኢትዮጵያን የጥቁር ዘር እናት ሲያሰኛት ኖሯል።
አሁን ደግሞ እድሜ ለአርኪኦሎጂካል ምርምር ውጤት ኢትዮጵያ የሰው ልጅ መገኛ በመሆኗ የጥቁር ዘር ብቻ ሳይሆን የመላው የሰው ልጅ መገኛ እናት ምድር ለመሆን እየቀረበች ይመስላል። ንግርትና ፍቺው ዳሹዩ ሃሜትስ ዘማልተስ ፋልኮን በሚል ርዕስ በ1930 ዓ ም መጽሐፍ ጻፈ። ይህ መጽሐፍ እጅግ ከተዋቡ ምርጥ የዲቴክቲቭ የፈጠራ ሥራዎች ሁሉ የተዋጣ እንደሆነ ብዙዎች መስክረውለታል። ሃሜትስ የጻፈው ስለ ባለ ጥቁሩ አልማዝ ፋልኮን ነው። ያ ታሪክ ወደ ሲኒማ ሲቀየር አቀራረቡ በምልልስ ላይ የተመሰረተ እንዲሆን ተደርጎ ነበር። ሉሉ ቀለበት እንዳደረገ ታስታውሳለህ? አዎ፣ በቀኝ እጁ ባለው የመሃል ጣቱ ላይ አጥልቆት ነበር። ምን አይነት ቀለበት ነበር ታስታውሳለህ? በጣምስ ምርጥ ነበር። ምርጥ እንኳን አልነበረም። አንዳች የተለየ ቅርጽ ያለው ሆኖ ዝርግት ያለ ነጭ ነው። የማልተስ መስቀልም የሚመስል ይላል። አባቴ ይህን ፊልም እንዳየ አእምሮ ውስጥ የኖረ ትውስታ ድንገት ባረቀበት። በፊልሙ ላይ የቀረበው ምልልስ ታስቦም ይሁን በአጋጣሚ ታላቅ ንግርት ነው። ያ ንግርት የሺለር ተረት ከሚል የተወሰደ ሲሆን ተረቱ በቅዱስ ዮሐንስ ሆስፒታል ትእዛዝ ከኢየሩሳሌም በክፍያ መልክ ለማልተሱ ደሴት ንጉሥ ለንጉሥ ቻርልስ አራተኛ ስለ ተሰጠችው ባለ አልማዝ ሰውነቷ ፋልኮንና ወፏ ከደሴቷ ምልጣ አገር ላገር ስትዞር በተጓዘችባቸው ስፍራዎች ሁሉ ስለሚደርሰው ሞትና ክደት የሚገልጽ ነው። ያ ንግርት ለአባቴ ውስጠ ወይራ ስለሆነበት ፊልሙን መከታተሉን አቁሞ የአውደ ሐሳቡን ጥንስስ እየቀማመሰ የፊልሙን የአንድምታ ትርጓሜ ያሰላስል ጀመር። በቅዱስ ዮሐንስ ሆስፒታል ትእዛዝ የሚለው የንጉሥ ሰለሞንን ፈቃደኝነት የማልተስ ደሴቷም ኢትዮጵያን፣ ንጉሥ ቻርልስ ቀዳማዊ ምኒልክን፣ ባለ አልማዝ ሰውነቷ ፋልኮን ደግሞ ከነጭ አልማዝ የተሠራችውን የሰለሞንን ቀለበትና ሦስትዮሽ ማዕዘን ውስጥ ያለውን የንስር ዐይን አምልጣ አገር ላገር ስትዞር የሚለውን ደግሞ በሰለሞናዊ ሥርወ መንግሥት ከአንዱ ንጉሠ ነገሥት ወደ ሌላው መተላለፏንና ቀለበቷ ያለችበት አገራችንን የረዥም ጊዜ የእርስ በርስ ግጭት ያመለክታል። ይህን እንዳሰበ አባቴ ከመቀመጫው ተነስቶ እንደ አርክሜድስ አገኘሁት እያለ በመለፍለፍ ወጣ። ከዚያን ቀን በኋላ ያንን ጠብደሌ ታሪክ አሳ ጥምዶ ለማውጣት ወስኖ መልሕቁን ሰብስቦ መንሳፈፉን ቀጠለ። የፕሎቶኒዝም ፈጣሪ ፕልቶ ማንኛውም የፈጠራ ሰው የሥራው መጀመሪያ ሊሆኑ የማይችሉ ነገሮችን ሊሆኑ ቢችሉስ ማለት እንደሆነ ያረጋግጣል። ስዊድን አገር በሚገኘው የአብሳላ ዩኒቨርሲቲ የተማረው አባቴ በዚህ ፈላስፋ ምርጥ የአባባል ጸበል የተጠመቀ ነው። ለእድገትና ስልጣኔ መሠረት የሆነው ይህ አይሆንም የሚባልን አባባል እንዳረጃ አጥር እየገረደሱ ቢሆንስ በሚለው አባባል በመተካት አዳዲስ ነገሮችን መምዘዝ ማስቻሉ እውነት ነው። ለዓለማወቅና ለኋላ ቀርነት ዋናው መንስኤ በአጭር አገላለጽ ምክንያቱ ግትርነት ነው። የተቀበሉትን መመርመር ማጥናት የሚባል ነገር ግትሮች አያውቁትም። ጥምዙ የዘመን ሽቦ ተተርትሮ፣ ታሪክ ተበረቃቅሶ፣ ተረቶች ተገልብጠው አዲስ ትርጉም፣ አዲስ ውጤት፣ አዲስ ጥቅም እንዲሰጡ መታገል እንደ ክህደት ይቆጠራል። ጥረት ከሚያመጣው ቅስፈት ይልቅ በስንፍና ዱላ እየተነረቱ እንዳረጀ አህያ ኋላ መቅረት ይመረጣል። ለአፍሪካውያን ትልቁ ችግራችን ይህ በነበረው ላይ ሙጭጭ ብሎ ለመኖር የመፈለግ ግትር ባሕሪያችን ነው። አዲስ ውጤት ከአዲስ ሐሳብ እንደሚመነጭ
የስልጣኔ መሰረት ንድፈ ሐሳብ እንደሆነ በትክክል ስለማወቃችን እግዚአብሔር ይወቀው። የምዕራባውያን ዓለም ህዝቡ ያሳደገው ግን አዳዲስ መላምቶች ሲዘነዘሩ በጥሞና በመከታተል ውጤታቸውንም ለመቀበል ዝግጁ መሆኑ ነው። በአፍሪካ ተረት ተረት ነው። ካካዎ የሚያበቅለው ካካዎ፣ ቡና የሚያበቅለው ከቡና ሌላ ምርት ካሰበ ቅስፈት ዶጋ መዳደረገው ማለት ነው። የተሻለ ስለሆነ ነገር ማሰብ ጠማማነት ተደርጎ ይቆጠራል። የተሻለ የሚያስቡትም እንደ አረም እየተቆጠሩ ተነቅለው ይጣላሉ። ጠላት የትም ይሁን መቼም ጥሩ ወዳጅ ጠቃሚ ይሆናል ተብሎ አይታሰብም። አንዳንድ አፍሪካውያን የምዕራባውያንን ስልጣኔ ሲያዩ በጥቁሩና በነጩ ህብረተሰብ መካከል የአፈጣጠር ባዮሎጂካል ልዩነት ይኖር ይሆን እስከ ማለት ሞራላቸውን ምድር ላይ ይጎትቱታል። ይህ ደግሞ አባቴን ቆሽቱን ያሳርረዋል። ጎበዝ ልጅ እያላመጠ ያለቅሳል እንዲሉ አባቴ እንዲህ ጭንቀቱ ቢበዛም የበኩሉን ግዴታ ለመወጣት እኔ ለህብረተሰቡ እኖራለሁ እንጂ ህብረተሰቡ ለእኔ አይኖርም፣ እኔ የበኩሌን አስተዋጽኦ አበረክታለሁ እንጂማ ህብረተሰቡ እኔ የምፈልገውን የማሟላት ግዴታ የለበትም በማለት ሌላውን ሳይጠብቅ በመኳተኑ የአብራኩ ክፋይ በመሆኔ ነፍሴ ትረካለች። የተቀረቀበ ጭነት። በግሪክ ቆይታው አባቴ አበባ እንደሚቀስም ንብ ቁልቁል ሽቅብ ሲራወጥ ለእናቴ የሚገባትን የጊዜ ዳረጎት ነፈጋት። ብሩኬ ነቃህ? ብላ እየጠየቀች ሙቀቱን ለመጋራት ጠጋ ስትለው ነጋ አይደለም፣ አሁን መነሳት አለብኝ፣ ዛሬ ብዙ የሚሄድባቸው ቦታዎች አሉ ይላታል። እናቴ ሲጣደፍ በሐዘኔታ ታየዋለች። ማታ ደግሞ ሲመጣ እንደ ቆሎ ተማሪ ቦርሳውን ጢም አድርጎ ሞልቶ ወረቀት ጠረጴዛ ላይ ያንኮሻኮሸ ሰላምዬ እንዴት ዋልሽ ብሎ ከንፈሯን ይስማትና ወደ ወረቀቱ ሲመለስ ስሮቿ እየተገታተሩ እምባዋ ሊፈስ ሲል ጥርሷን ነክሳ ትታገላለች። ይመሻል። ሌሊቱ ይጋመሳል። አባቴ እንቅልፍ ሲያዝለፈልፈው አጠገቧ ሄዶ ይጋደማል። እጆቹን ዘርግቶ ያቅፋታል። እግሩን ከእግሮቿ ያቆላልፋል። በቃ ጠቃሚ ሥራ ጥሩ በማለም ሳይሆን በመጨነቅና ሳያቋርጡ በመሞከር የሚገኝ ነው የሚለውን አባባሉን እያሰበች ታደፍጣለች። መልእክቱ በሐሳቧ እንደ ዳንስ ቤት መብራት ቀለሙን እያፈራረቀ ይታያታል። አባቴ ይህንን አባባል መጠቀም ያዘወትራል። እናቴ ከዚህ አባባሉ ጋር ትፋጠጣለች፣ ትላተማለች። አብረው መሆን ከጀመሩ በኋላ ለ17 ቀናት አልተለያዩም። አባቴ በሥራ ይወጠር እንጂ ቀንና ሌሊት መገናኘታቸው አልተቋረጠም። በኋላ ግን አባቴ ሊዝበንና ማድሪድ የሚያስኬደው አጋጣሚ መጣ። እናቴ ስለ አባቴ ክፉና ደግ ማለት አልቻለችም። ለሥራ ያለው ፍቅር ደስ ይላታል። ዓላማና ግብ ያለው መሆኑ ያኮራታል። ሥራ መውደዱን ብቻ ግን ጥንካሬ ብላ መቀበል አልቻለችም። ፍቅርም ብቻውን ኮሰመነባት። ሁለቱም ሰጭና ተቀባይ ያስፈልጋቸዋል። ወንድ ፍቅር ሲያሸንፈው መለያው ምን ይሆን? ይቅበጠበጣል ወይንስ ይረጋጋል? ይቀባጥራል ወይስ ይዘጋል? ተጋድማም ሆነ ተቀምጣ መልሱን ለማግኘት ታወጣ ታወርዳለች። እኔስ አፈቅረዋለሁ? ራሷን ትጠይቃለች። አካሌ እንደ ኤሌክትሪክ ካውያ አፍቃሪዬ ላይ ካልተሰካ ስሜቴ በራሱ አይግልም ይሆን? የጓደኛዬን ወንድምም ሆነ ብሩክን አይቻል ወደድኳቸውም። በኋላ ግን ለሁለቱም የሆንኩትን እኔ ነኝ የማውቀው። የኔ ስሜት እሳት ላይ እንደተጣደ ውሃ ከንክኪ በኋላ መፍላትና መገንፈል ነው።
ترو عفق عريس من مهون عالبت النات يمتافق رولي جيسيت عفابات مرر بلا يمتازن ستاقينيو يمتردست فكرون سين عفقات للجوا دستا أمبوان عفسسا همتوان دبكا مرق عيمتشين لراسوا سيهول لليلا يمتنور بليلا سو دستا يمتردست كلب لليلا وتكمنا دستا يمتاسب ستوان عيدل اني تادي على برو كيف كرين يون جيناتوني يامونا دقمو عصب اللي تعلو كلب لزي عمناس جنكين ده تو سوق عيسد انين ملشال قلق قلم تكمنا دستا ينس بيهون ده ستو تهاك عتقلي يسد چويلم نو جن بحرين ده اوروبا يرس اوي اندي هو هونم ما هونم كي ري ري يالاس چگرين منو ساينة غام الشبين لمن كبراني لك اج اللي مالي عدفنين غزق غزق يهنن باس سبج كوتر ሰውነቱ አይንዘፈዘፋል ይቀዘቅዛታል እትት ይያለች ያብረዱ አካሏን ሳያጠጥረው ትሸሻለች ወደ ኤሊና ኤሊና ብራንዲ ስጪኝ አቤት ብርዱ ስፍስፍ ነው የሚያደርግ እንዴ የምን ብርድ ነው እኔ ደግሞ ሞቆኛል ከጓደኛሽ ጋር እንዴት ሆናችሁ ያፈቅረኛል አፈቅረዋለሁ ኤሊን ከዚህ በላይ ምን ያስፈልጋል فكر بچاون بكي اي مسلينيم مقبابات متساسب متشمر عالباچو تلالة چيلينا من نو يلين يهولو تدمرو تدمرو مسلوين يسليتو تيت فكري مبالو تلالة ميستروان مرغالة ماسك امت ناتي السولينجا فكر لا عراتو مدبوش سايسرو ايكارالو بلشو مكانسو ماكافلو ناتي نا يلين كزيبا لاي مشاقر اي فلقوم دار درسو ايك امالو ከዚህ በኋላ የባት የቆጡን ያነሱ እንዲሁ ይጣሉ ይጫውውታሉ ይህ ሁሉ ግን የሚሆነው ኤሊና ወደ መኝታ ክፍሏ ከመግባቷ በፊት ባለው ሰዓት ነው አንድ ቀን ምሽት እንደተለመደው ናቴ ከኤሊን ጋር ስትጫውት የበሩ ደወል ተደወለ ኤሊን ያዘችውን የሻይ ኩባያ ያስቀምጣ ተነሳች ናቴ ከኋላዋ ተመለከተቻት جن سوريو عنا بودي تشارتوا كسون نتواغار لكك بلو ساقروات كشوالاي زف بلوال برو تكفته عيتاو يمات تاو كوسو يلينا ستكفت اللي تقبا يلينا مجمّر يادن قطج كتلا ترقاقاج ساويو اندك ومنو ناتي اندي يلينان اندي دقمون قدوني يافرار رك ستاي اندمي تواوكو ترداج بزي محل إلينا وده سويوك الرابجنا أما تعلو كوالا الكينيان بير لكنش جنال چالخوم ناتي بسويو يان نگاگر زي تعلانيو يندميون غمتج دمزات شو لسلاسانا زي قبلو اند موزيكا بدونيت أببك أنو إلين تتقا شو السومك الرابات يما جمّريا فكرينيا مونات شو يستاووك ال ناتي دنگت أيهون بدا منفس ከተቀመጠችበት ተነሳች ብራንዲ የተቀዳበትን ብርጭቆ ይዘዋለች አፍቅርሻለሁ ኢሊን ብሎ ሰውየው እንባው ቅርዝዝ አለ ፊቱ እንደ ባብራስ ጠፍጣፋ አፍንጫና ገጩ ሹል ነው ሰማያዊ ቲሸርትና ቡላ ሱሪ ለብሷል ፒር እኔ ማፍቅርሃለሁ ግን ስትለው ሽ አላት ድምጹ ከጥልቅ ጉድጓድ እንደሚወጣ ሁሉ ሩቅ ነው ቀስ ብሎ እጆቹን ትከሻዋ ላይ ጫናቸው ደምቦቀቅላ ህፃን ሽቅብ ሽቅብ ያለች እንዲሁ ያየች ደረቱ ውስጥ ገባች ሱም ራስዋ ላይ በጉንጩ ተደገፋት ናቴ እጆቿ ተንቀጠቀጡባት ኢሊናና ሰውየው ቀስ ብለው ከንፈሮቻቸውን አጠጋጉት ከዚያ አሳሳማቸው ቀስ በቀስ እየተነከረ ሲሄድ إلينا غون كل كل سنشاراتد انقداو إلينا انقدو استقبا ناتي يازي چو برچكو مريت لأي ودكو تنكشاك كشه دمسو ناتي مبتشاس دنبرات روت اچ برون كفتاوت اچ ساق لك سوتان انقات رهاب اند دمتت افرو ناشلو بوات جارات يمن يتاكفل بروان قفا درگا ستقبا يونا سواك افات واو አለች በድንጋጤ እንደ ጭብቶ ጭርምት ይያለች ጮህቷን ሲሰማ
لتقوط أهزان جو چندرتو لأي النبابرة مانا؟ ألتشو عينو چوانا فتا دمسونا السمات بس ما بروكي ألتشو أو أنينين ألات لمن مبراتونا تفاو؟ جل ما وستس مناس كمته؟ ألتشو مبراتونا برتا دواناف أهونم ماهونم يتنفسج لك الدنبر ألات السوم دنقات أو ملس سيل اللد لك ألد ألج بمقرم أو يما توق بطن بيك أربسيني جيتا بلا كت كت بلا ساقة جلد أباتي تقابلو أكافات داد داين دمتا دفت أكومج تتقتو ساقروان دقاق موسامو بجوت أتو چوا جربوان داس سلات ناتي من لاش ساتسد ساتالج سلام سلامي من نو أس دنقتكو شندي كنا بلا يجو أو دنقتكو يكرتاشي جواتا فلقينو ألات رقابلو تكبلا يتا ملسنا فقجو من نو سلام من هونش ألات أنقتوان كارك كارتشبتي يانسا عينوچوا انبوان يانجك اجوكو تال تنشكو ايتا دقمو داسك اللي للج سكسك بلالك اسج اباتي تربت ابتا دقناك انا درقات عينوك التوال شفا شفتوا بمباروزوال ماي قات ايه نيال رباك الزمبي قالات يتن ياسون دميك اسك اسولو يوزوزا ودوك كوابي فنچوا وست امر رامد يوترات دمس ستاوت آسامات تنش تاق سوكو ينا سلام يمنو آلات عينو چوالاي عينو تاكلو دهنانين آلتشنا لما يد غفتر راد رغچو لالا ملقك إيه تاق غلاتنو دهنا ما يدلشم لتين اگرين فكادين ياكالونش لتوونجي آلات عينو چوان بلت اتادرگا تكبلا يچو تتبناشي ودان داكتا جايا يه مروت يمتفلق يغاري فرس ملس سايستات دغنا وددرتو ساب بادرگو اقفات اگج وانق انادرگو نمي ندفو مسلو يابتون كنفرو انسامو زم مالج ناتي منالباتم تنش زنا لسو نتوا من دني هونشو انجابروكي سلال تبكو يهون وينم اندي هون البية سلال حسبكو دنگتكو دغمون بشكو ألتشو سميتش جنيه بزيجت سيهون خودي مباس سميتنو منو ألات خودي باسش مسلش كيل نالب كيل دقمو على مونه ناوكالو كانت هات تاوتنا قرالشي يانتا عمرو يمي بلاونجي يمي رقتقون سلمهي أي سمهيونا يجن مورالي ترمز بسو يوتان دو كوشاشا مجعنيا مكينا ساتتاي تشك مننا ساتتاي تاوردن يال اني ملوغن أنت سيت لج سيزك سيچاوت يالايي چون ياقنقنا ابروات يالزللنا يالبرق وندن بودقت ليليت يموق اكلوان ياقزقزا بيتتغات اندو انجلنيا قطرا اندمتطلو اتاوق مالتنو بلاو اندا راس نبر كوسترتر عليچبت ايه طفاتنيو انيني مافقري اني نغركو اني لك اندبالي يمايهنا سلو ودفيتو هيوتاچنم يماسب اني نين ايدل بفقري دس سي لمايتي طفاتنو ايدل فقرين يتمغبك ماكسات مفلغي انقبرر ايدل بلا عينوچوا بمبا تمولو አባቴ እንደናፍታ መኪና ቀስ በቀስ የሞቀ ስትሄድ በሆነ የተዋና አባባሏ ክውብሎ ደንግጧል
دغنا سميتو على لمغدوات دمصونا طفا هممين فلاغوتي ندموقو يميا درغني علامانو ولغزي بهولت مسلال موطات كن الفلغمشي لا غزي يمچلو نغر بينو دسي لاي نبر انت كن امروينم هنا اجن مياز اتفلغم لسانه هنين ايطرني سلازي فلغني راقني يالكو مساق قالبي مالتنو يفكرش جواتا استنفاسي كالهونه من واغالو ከለመድኩትና ከኖርኩት ኑሮ ወጥቼ እንግዳ ያንኗኗር ዘቤ ውስጥ እንደገባው ታውቃለህ አለችው እናቴ ኮስተር የሚያደርግ ነገር ፈልጋለች እንደ ድቁስ የሚለበልብ እንደ ሚጥሚጣ የሚያቃጥል አባቴ ግን የእናቴ አዝማሚያ በትክክል አልገባውም ከኤሊና ሳሎን ያየችውን ልብ ሰቃይ ትይንት ማላየም እሱን ያስጨንቀው ወደ ባሻ ሆና ማየቱ ነው አዝናለሁ ሰላም فكر يا جودل كبش على مسألة جيم نبر يمرمر سرعة بليلو تامرو جبتو لبستنا وينون مكمس يالتبازتون مندف كأجن فترن مكواجت تبكو يهتك أبرون مفتات وشم فرون مشالن ميتك على لال يليلو سوو تشن سرعة ستة وينم ستة نبي بقو سرعة شو وست من فساد شو ما نجاجر على بش دفت ورنة تاشو موتوال بهي أو سرعة شو غني نورالو وده سرعة شو تجاستي دمس أشون تادام جالش ربشن سلاماتشن نفقشن بلو يا أمار روبشيونال أتتنجو نانتي مات موتو هيوان ناچو سراچو هالل يلك ميستر غلطولن يلك يالن كانون ودا إنيا غفوتي أچوالش هيوان نتاچو لما سامن يبات يكوت انتلفل لفيالش بموتان عندبتاچو يافي زوبش يزكالو ويغدل غبي بلوش اي ناچو نيچ أفنالو አንኳኩ ይከፈትላችኋል የምትለው ቅዱስ ቃል ያሰብሽ መጻፉን ያንኳኳሽ ብርሽን ያንቀጫጭልሽ ነቅተው የምትፈልጊውን እስኪሰጡሽ ትጠሪያለሽ በጋህዱ ዓለም ከምድር በላይ የሚንቀሳቀሱ ጥቂት ሰዎች ደግሞ እንዲያውም እናንተ አላችሁ አይደል ብለስት ቀርቢያቸው የማህበረሰቡ ችግር እንጂ እኛኮ ከሞትን ቆየን ህዝቡ ቆሻሻ መጥፍትቷል በደን መቅበር ታክቶታል እንጂ እኛ የሞትነው እርስ በርሳችን እንተዋወቃለን እንተራረባለን አንዳንዶቹማ አመረረዋል ሌሎቻችን ደግሞ ተው ተናንተ ይልቅ ከሞተ ሰው ጋር የሚኖር ሰው ነው የሚያሳዝን የሚዘገን ነው ያው ሙታን በባረክነው ማዕድ ዙሪያ አብረን መብላታችን ነው የሚያሳቀቀው ይሉሻል እኔ መኖራቸው መልካም ነገር ለህብረተሰቡ ከማበርከት አንጻር የሚለኩትን እናንተ አልሞታችሁም ቢያንስ ተቆረቆራላችሁ ቢያንስ ተታችንን ታምኑልናላችሁ ካልጠቀምን ቦታ እንልቀቅባዮች ናችሁ ሊናችሁ ውስቀናነት ከኔ የተሻለ ይመጣል ይያላችሁ እንደ መጥምቁ ዮሐንስ ራሳችሁን ዝቅዝቅ የምታደርጉ ናችሁ ሞቶ ቦታ ያለቀቀስ ባለበት አለ ወገኑን እንደ በጋጥን ታጋድሙ ይያጋጠ ያገር ጥሪትና ሀብት ሲያሟጥጥ ያባተ ሀገር ሲወረር አብረህ ወረር ይያለ ለጥሙ ያደረ በወገኑ ወዝ ተምሩ ለደሃ ወገኑ ጠላት ይሆነ በያጋጣሚው እኔ ባልኖር ፀሐይ ድርግም መብላት ተጣፋለች ምድርን የተሸከሙት ዝሆኖችም በድካም ሸብረክ ወድቃሉ የሚል ገሉና ሞቱ ሕያው ነኝ የሚልስ ባለበት አለ ይልቁንስ ነው እናንተ ያደረጋችሁትን የማታዩት ሌላው እንዲደላው እኛን ንሂድ የምትሉት ለዓለም ህብረት ሰብቀናነትን አስተምሩት ያን ግዙፍ ተስፋችሁን ሰማይ እንደወስከምቢያ ለተደፋበት አፍሪካ ይነገሩት ላዘነው በኋላ ቀርነቱ ለሚያፍረው በረሃብ ለሚጠበሰው በጦርነት ለሚወቀው ህልማቹን ንገሩት ይያልሽ ታደፋፍሪያቸዋለሽኩ ሰላማይሽ እንዲህ ቁራና አርግብ ሆኖ የተለያየብሽን ሰው ለማሳመን ስትዛክሪ እንደኔ ታጠፊያለሽ ታማርያለሽ አንዳንዴም ከነሱ አልፈሽ ከፈጣሪ ጋርም ትዋጊያለሽ እግዚአብሔር ሆይ እንዴት ከልብ ያዘንሁልህ በእኒህ እንደ ቅመም በተንባሉ መልካም ሰዎች ሳቢያ ቆሽተህን የምናበግነው ሸረኞችና መቀኞች እንደ ከዋክብት በዚች ምድር ላይ ወጨጭ ብለን ተበተነን ብቅ ጥልቅ ይያልን ባንተ ላይ እንኳን ስናሾፍ ይቺን ጣማልባ ያደረግናትን ዓለም በድጋሚ ላጥፋት ለተዋት ይያልህ ቃለ ከብዶ ለስንትና ለስንት ጊዜ ተንቆራጠህ ይሆን አንተስ ብትሆን አምላኬ አትወቀስምና ለተው እንጂ ገና ከጥንቱ ከጧቱ ገና ባዳምና ሔዋን ጊዜ የሰጠሁን ሁሉ ጸጋ እንኳን ተጠቅሞ አይቱ ያልጨረሰውን ሰው የከለከልከውን ሲነካ ቃለን ሲጥስ ያን የተዛነፈ ባህሪውን ያን በጣቱ ያጠለቀውን ወርቅ ከመዳብ ቆጥረው ስግብግብ ሰው በጀመረው ጥፋቱ እስከ ዘርምን ዛሩ ፈርድህበት ይህ 4-5 ቢሊዮን የደረስከውን ህዝብ ዋይታና ለቅሶ ቤተ መንግስትን ከሚያውከው ንያኑ ካፈር ዘግነህ
በስትንፋስህ ሕያው ያረካቸውን የመጀመሪያ ሞዴሎችህን ምን ነበር አፈራርሰህ ባስተካከልካቸው ኖሮ? እልህ ነበር፣ ግን አምላኬ ሁሉን የፈጠርህ ሁሉን ማድረግ የማይሳንህ ነህና እኔ ማነኝና አንደበቴ ለጥያቄ ይከፈታል? አንተ ደግሩሩ ብትሆንስ አጋፋሪህ የእሱ ነይ ባዩ ብዙ እነሱም በመፍራት ብቻ ያልገባኝን ለዘላለም ከርችሜ ቆልፌው ኖራለሁ እንጂ ለምን ደም በለመደው ሳንጃቸው ይጉኝ ይጨቀጭቁኝ ትያለሽ። እንዲህ ይህን መሰሉን ነገር ሳወጣ ሳወርድ ስህተት ፈጸምኩ እንጂ ሰላምዬ፣ ምን ያህል ፍቅር እንደ ተራቡ እኔ ነኝ የማውቀው። ከማንም በላይ ለፍቅር መጓጓት ያለብኝ እኔ ነኝ። ተስፋና ምኞቴ ቀድመው እንደ ተሳቢ እየተጎተቱ ሲያላጉኝ አጋሽ ቀርቶ አይዞህ ባይ ማግኘት ምንኛ ያስደስታል። ሰው ፍቅርን ካገኘ አእምሮ ሰላም ይሆናል። ያን ጊዜ ሰርቶ አይደክምም። አእምሮ ቢወጠር እንኳን እንደ ላም ቀንድ ሸክሙ አይከብደውም። ፍቅርሽን ስለምፈልገው ጥፋቴንም ሆነ ብዬ ስላልፈጸምኩት በስህተቴ አላዝንም። አእምሮዬ የትም ይሁን የት ግን እንደ ዘወትር ጸሎት ፍቅርሽን ሳልደግመው አላድርም። ከቁጥጥራችን ውጪ ሆኖ እንኳን ብንለያይ አጥብቄ ያዝኩት ፍቅርሽን አያያዜ ቢላላም እንደማለቀው ወቂ። አንቺም ግን የራኩ ሲመስልሽ ጥሪ፣ ከተኛሁብሽ ቀስቅሽኝ፣ እግር ተወርች የኮደኮደኝን ሥራም ይበልጥ ተረጅልኝ አላት አባቴ። እናቴ የአባቴ የተማጽኖ አባባል በተመራማሪነቱ በብዙ መከራ ውስጥ አልፎ ሊያገኘው የሚችለው እርካታ የተሰበረውን ቅስሟን እንደ ወጌሻ ጠግኖ መንፈሷን አረጋጋው። ስለዚህ የስሜት ቁስሏ ጠገግ እንዲልላት እንደገና ተጠጋችው። አሳዎች ከሌሉ መረብ ጥቅም አይኖረውም። አሳዎች እንዲኖሩ እንክብካቤ ያስፈልጋቸዋል። ገባህ አይደል የምልህ? ገባኝ። እቅፍ አድርገው አንገቱ ውስጥ ሽጉጥ ስትል አባቴ አካሉን ከፋፈተላት። ብሩኬ፣ ለዛሬ ብቻ ለዛሬ ብቻ እኔ እንደምልህ ሆነልኝ። አባቴ በሽታ ራሱን ወዘወዘላት። ከዛሬ 2000 ዓመታት በፊት ግሪክ ተናጋሪ ሕዝቦች ጥንታዊ መኖሪያቸው ከነበረው ከደቡብ ወደ ፔኑዙላ ሲሰደዱና አሁን የግሪክ ምድር ከሆነችው ከመድረሳቸው ቀደም ብሎ ከእነሱ ጋር ይዘውት የተሰደዱት አምላካቸውን ብቻ ነው። በስደት ሰዓት ሃይማኖት ሳይሆን አምላክ ከአማኞቹ እንደማይለይ የተረጋገጠው ያኔ ነው። ግሪኮች ሃይማኖታቸው ሲጠፋ አምላካቸውን ግን ይዘው ተሰደው አድነውታል። እናትና አባቴም የማያግባባ ዝባዝንኪያቸውን ትተው ፍቅራቸውን ይዘው ሸሹ፣ ተሰደዱ። የግሪካውያን አምላክ ዙዩስ፣ የሮማውያንና የህንዶቹ ጁፒተርና ዲዮስ ከሰማዩ ዙፋናቸው ላይ ይሁኑ አይሁኑ አልታያቸውም። የፈውስ ሙቀት ግን ለስለስ እንዳለ ውሃ በላያቸው ላይ ይፈሳል። ተስፋ ባለንጋ ጣቶቻቸው ይደባብሳቸዋል። እውነት በዚች ምድር ላይ በፍቅር የራስ ገነትን ከመፍጠር ሌላ ምን አስደሳች ነገር ሊኖር ይችላል? Yeah.